እግዚአብሔር አምላካችን ሆይ እናመሰግናለን ስለዚህ ምሽት። ማጽናናትህ ልብን ደስ ያሰኛል፣ ማጽናናትህ ያበረታል። ተመስገን። የተወደደውን የተባረከውን ቃልህን ቆርሰህ ዛሬ ለሁላችንም አካፍለን በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። የዕብራውያንን ጥናት ቀጥለናል። አሜን ነው። እንግዲህ ከምዕራፍ አንድ ጀምሮ ጥናታችንን እየተመለከትን ነበረ። ምዕራፍ ሁለት ከቁጥር 5-9 ድረስ ባለፈው ሳምንት አይተነዋል። ምናልባት ርዕስ መስጠት ረስቼ ነበረ ባለፈው ሳምንት ምዕራፍ ሁለት ከቁጥር 5-9 የተዋረደውና የከበረው የእግዚአብሔር ልጅ በሚል ርዕስ ብንይዘው ጥሩ ነው፣ የባለፈውን ሳምንት ትምህርታችንን ማለት ነው። ስለዚህ ዕብራውያን ይቀጥላል ሙግቱን ከምዕራፍ ሁለት ከቁጥር 10 እስከ ቁጥር 18 ድረስ እስከ መጨረሻው ማለት ነው። በጣም ሰፊ ሀሳብ ነው፣ ግን ቀጣዩ የምንመለከተው ምንባብ ይሄ ነው። እንግዲህ የዕብራውያን ጸሐፊ ተደራሲያኑን ወይም ደግሞ የዕብራውያን መልእክት ተቀባዮችን እየሞገታቸው ነው እስካሁን ድረስ ማለት ነው። ከምዕራፍ አንድ ጀምርና የኢየሱስ ክርስቶስን ማንነት፣ ሁሉን ወራሽ የተደረገው፣ ዓለማት የተፈጠሩበት፣ የእግዚአብሔር ክብር ነጸብራቅ የሆነው፣ ትክክለኛው የእግዚአብሔር ባህሪ ምሳሌ የሆነው፣ ሁሉን ደግሞ ፍጥረትን በኃያል ቃሉ ደግፎ የያዘው፣ የኃጢአትን መንጻት ያስገኘውና በአብ ቀኝ ከብሮ የተቀመጠው የኢየሱስ ክርስቶስን ማንነት በምዕራፍ አንድ ይሞግታል፣ በምዕራፍ አንድ ይተነትናል። ከዛም ቀጥሎ ደግሞ ይህ የከበረ ማንነት ያለው የእግዚአብሔር ልጅ ወይም ልጅ የሚል ትልቅ ማዕረግ የተሰጠው ይህ ጌታ እናንተ እንደምታስቡት ከመላእክት ያነሰ ማንነት ሳይሆን ከመላእክት የበለጠ ማንነት ያለው ጌታ ነው ብሎ ይሞግታል የዕብራውያንን መልእክት ተደራሲያን። ምክንያቱም ሰዎቹ ምናልባትም እንደኛ ዘመን ወይም ደግሞ እንደ አብዛኛው ክርስቲያኖች እንደሚኖሩበት ዘመን በስደት፣ በመከራ፣ በጭንቀት፣ በመገፋት፣ ሁሉም በማጣት የሚያልፉ አማኞች ስለሆኑ ከመከራቸውና ከማጣታቸው ጋር ወይም ደግሞ ከሚደርስባቸው ስደት ጋር ደምረው ጌታ ኢየሱስ ክርስቶስንም ሊጥሉትና ሊተዉት ስላሰቡና በዛ አይነት ፈተና ውስጥ የሚያልፉ አማኞች ስለሆኑ ነው እንደገና የጌታ ኢየሱስ ክርስቶስን ማንነት የሚስልላቸው። ትዝ ይላችሁ እንደሆነ ጳውሎስ ራሱ ይህንን ያደርጋል። እንዴ ጌታ ኢየሱስ ክርስቶስን እንደ ተሰቀለ አድርጌ ስየው ሰብኬው አልነበረም ወይ? ከዛ ወንጌል ፈቀቅ እንድትሉ ማን ነው አዚም ያደረገባችሁ? ይላል ጳውሎስ ራሱ ገላትያ ላይ። ዕብራውያንም ተመሳሳይ አይነት ስራ የሚሰራ ይመስለኛል። መልእክቱ እንደዛ ነው። ስለዚህ ምዕራፍ አንድ ላይ ኢየሱስ ክርስቶስ ከመላእክት እንደሚበልጥ እንደገና ከነቢያት ወይም ደግሞ በአጠቃላይ እግዚአብሔር ከላካቸው መልእክተኞች ሁሉ ላቅ ያለ ማንነት፣ ላቅ ያለ መልእክት፣ ላቅ ያለ ስም ጭምር ይዞ የመጣው ኢየሱስ ክርስቶስ ልጁ እንደሆነ ይሞግታል። ለዚህም ነው ወደ ምዕራፍ ሁለት ሲሻገር ይሄንን የተሰጠንን ታላቅ መዳን ችላ አንበል፣ መላእክት ምስክር የነበሩበት ወይም ደግሞ መካከለኛ የነበሩበት ብንል ላንሳሳት እንችላለን። የብሉይ ኪዳን ቅጣትን ካስከተለ ከነሱ የሚበልጠው ዋናው መልእክተኛ፣ ዋናው ልጅ ያመጣውን ታላቅ መዳን ቸል ብንልማ በጣም የከፋ አደጋ ውስጥ እንገባለን። ስለዚህ ታላቁን መዳናችንን ቸል አንበል ብሎ ነው ምዕራፍ ሁለትን የሚጀምረው። ከቁጥር 1-4 ያንን ተመልክተናል። ሲቀጥል ደግሞ ባለፈው ሳምንት ያየነው ከ5-9 ያለውን ማለት ነው። ምዕራፍ አንድ እንደተነጋገር ነው ከፍ ያለውን ጌታ
በተለይም ደግሞ መለኮታዊ ባህሪውን በደንብ አብራርቶ እንዴት ከመላእክት እንደሚበልጥ እንደነገረን ተመልክተናል። ምዕራፍ 2ን ስናይ ግን ይሄንን ከፍ ያለውን ጌታ ይሄንን የከበረውን ጌታ መለኮታዊ ባህሪውን በምዕራፍ 1 አግንኖ ይነግረንና ምዕራፍ 2 ላይ ስንመጣ ደግሞ እንደኛው ሰው ነው ይልና ከኛ ጋር ያዛምደዋል። ያንን ነው የምንመለከተው በአሁኑ ክፍለ ጊዜያችን ማለት ነው። እዚህ ባለፈው ጀምረናል። ይህንን የምናገርለትን መጪው ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። ታስታውሰው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ ሁሉንም ከእግሮቹ በታች አስገዛለት። እግዚአብሔር ሁሉን ከበታችሁ ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን የሚለውን ተመለከትን። ምን በሚል ርዕስ ስር ተመለከትን? የተዋረደውና የከበረው የእግዚአብሔር ልጅ በሚል ማለት ነው። እዚህ ሰውን ሲያስብ እግዚአብሔር የሰውነትን ሙሉ ዴፊኒሽን፣ የሰውነትን ሙሉ ትርጓሜ፣ የሰውነትን ጥግና ማንነት ኖሮት ያለፈው አንድ ደስ የተሰኘበት ልጅ አገኘ፣ ኢየሱስ ክርስቶስ። አሜን ነው። ይህንን ባለፈው ሳምንት ተነጋግረናል። ስለዚህ ጌታ ኢየሱስ ክርስቶስ የሰውነትን ጥግ አሟልቷል፣ የሰውነትን ማንነት። እግዚአብሔር ሰውን ሲያይ ያየውን አይነት ስታንዳርድ ያሟላው ኢየሱስ ክርስቶስ ብቻ ነው። ለምን ሲባል አዳም ያንን አስጠብቆ መቆየት አልቻለም። እውነት ነው፣ አዳም በእግዚአብሔር መልክና ምሳሌ ነው የተፈጠረው። ኃጢአት በሌለበት ወይም ደግሞ ኃጢአት በማይታወቅበት ገነት ውስጥ ነበረ የተቀመጠው። ነገር ግን ያንን ማንነቱን ኃጢአት የሌለበትን ማንነቱን ይዞ ማስቀጠል አልቻለም። በዲያብሎስ ማታለል እንደወደቀና ያንን መብቱን እንደተነጠቀ እንመለከታለን። ነገር ግን ከአዳም መውደቅ በኋላ እግዚአብሔርን ሙሉ በሙሉ የሚያረካ የሰውነትን ስታንዳርድ የመለኪያ ያሟላ አንድ ብቻ ነው የተገኘው። እርሱም ልጁ ኢየሱስ ክርስቶስ ብቻ ማለት ነው። ለዚህ ነው በወንጌላት ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት የሚለው እግዚአብሔር በተደጋጋሚ። ለዛ ነው። ስለዚህ ሰውማ እንደ ኢየሱስ አሜን ነው። ለዚህ ሙሉ በሙሉ እንደኛ ሰው ነበረ ጌታ ኢየሱስ ክርስቶስ። እዚህ የዕብራውያን መልእክት ተቀባዮች ለሚያልፉበት መከራና መገፋት ልጁን ያመጣላቸዋል ማለት ነው ጸሐፊው። ይሄ የምታዩት የተነጋገር ነው የምንከተለው ጌታ መለኮታዊ ባህሪ ብቻ ሳይሆን ያለው እንደኛ ሰው ነበረ የሚል ሙግት ነው ይዞ የመጣው ማለት ነው። እና መጪው ዓለም ደግሞ የተገዛው ለመላእክት ሳይሆን ለዚህ ሰው ነው። አሜን ነው። በእርሱ መክበርና በእርሱ ከፍ ማለት ውስጥ የእኛም ክብር አለ ብሎ ደግሞ ሙግቱን ይቀጥላል፣ እናየዋለን። ስለዚህ የሚመጣውን ዓለም ወይም ደግሞ ጌታ ኢየሱስ ክርስቶስ በወንጌላት ላይ በተለይ ማርቆስ ምዕራፍ 1 14ን ስትመለከቱ ማርቆስ ወዲያው ነው እንትኑን የሚጽፈው። ወደ ሀሳብ ወደ ገደለው ነው የሚገባው። ስለዚህ ጌታ ኢየሱስ ክርስቶስን ማንነቱንና ተልእኮን ወዲያው ምዕራፍ 1 ላይ ነው የሚነግረን። ስለዚህ ጌታ ኢየሱስ ክርስቶስ ምን እያረገ መጣ አለ
እነሆ ዘመኑ ተፈጸመ በቃ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ የእግዚአብሔርን ወንጌል እየሰበከ መጣ ይለናል ማርቆስ ስለዚህ ዘመኑ ተፈጸመ የተባለው ወይም የፍጻሜው ዘመን የተጀመረው በራሱ በክርስቶስ ኢየሱስ መምጣት ነው ስለዚህ የዘመን ፍጻሜ ውስጥ ነው የምንኖረው ማን ባስጀመረው ራሱ የእግዚአብሔር ልጅ ኢየሱስ ባስጀመረው ስለዚህ የእግዚአብሔር ልጅ ያስጀመረው ይህ የመጨረሻው ዘመን ሲጠናቀቅም በራሱ በእግዚአብሔር ልጅ ነው የሚጠናቀቀው እንጂ ለመላእክት ታልፎ አይሰጥም ነው ሚለን ዕብራውያን ምዕራፍ 2 ቁጥር 5 ይህንን የምንናገርለትን መጪው ዓለም ለመላእክት አላስገዛም የሚለው ለዛ መላእክት የሚድኑትን ከማገልገል ውጪ ድርሻ የላቸው ምዕራፍ 1 ላይ ያንን ተመልክተናል መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ብሎ ይዘጋዋል ምዕራፍ 1ን ማለት ነው ስለዚህ የመጨረሻውን ዘመን ያስጀመረው ወይም ኢኖጉሬት ያደረገው የእግዚአብሔር ልጅ ሲዘጋው ራሱ ነው እንጂ የሚዘጋው መላእክት አይደሉም ወይም ደግሞ ማዕከላዊ የሚመጣው ዘመን ማዕከላዊ ርዕሶች መላእክት አይደሉም ልጁ ነው ይለናል ማለት ነው አሜን ነው ክብር ለእግዚአብሔር ልጅ ይሁን እንቀጥላለን እዚህ የዛሬው ርዕስ ደግሞ በርዕስ ለመያዝ የምትወዱ ሰዎች ሰፊ ሐሳብ ነው ምዕራፍ 2 ከቁጥር 10 እስከ 18 ነው ምንባቡ ኦሪጅናሊ ስለዚህ ዛሬ እስከደረስንበት ድረስ እንሄድና እናቆማለን እንንጨርሰው አይመስለኝም obviously so ለዚህ ክፍል የምንሰጠው ርዕስ የእግዚአብሔር ልጅ ተዛመደን ብለን ርዕስ ብንሰጠው አንሳሳት የእግዚአብሔር ልጅ ተዛመደን አሜን ነው ስለዚህ የዕብራውያን ጸሐፊ መለኮታዊ ባህሪውን ከፍ ያለውን ጌታ ይነግረንና ሰዎቹ የሚያልፉበትን መከራ ደግሞ ስለሚያውቅ ኢየሱስን ያመጣዋል ይሄን ልጅ ከፍ ያለውን በአብ ቀኝ የተቀመጠውን ልጁን ያመጣውንና እንደኛ ሰው ነበር መከራችንን ተካፍሏል ይላል ማለት ነው እንቀጥል ሁሉ ነገር ለርሱና በርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም እንዲህም ይላል ስሜ ለወንድሞቼ እናግራቸዋለሁ በጉባኤ መካከል ምስጋና አነዘምራለሁ እንዲሁም እኔ በርሱ እታመናለሁ ደግሞም እንዲህ ይላል እነሆ እኔና እግዚአብሔር የሰጠኝ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንን ተካፈለ ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው ስለዚህም በሁሉም ነገር ወንድሞቹን መምሰል ተገባው ይህንም ያደረገው ማሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል አሜን እንደው አንብበን ራሱ ብንጨርስ የሚደንቅ ክፍል ነው ስለዚህ የዕብራውያን መልእክት ጸሐፊ
ሙግቱን ይቀጥላል ማለት ነው። ከምዕራፍ ከቁጥር 5 እስከ 9 የነበረውን ተመልክተናል። 10 ላይ እንዲህ ብሎ ነው የሚቀጥለው ማለት ነው። ሁሉ ነገር ለእርሱና በርሱ የሚኖር እግዚአብሔር ይለናል። እቺ አገላለጽ በጣም በአዲስ ኪዳን የሚታወቅ አገላለጽ ነው። በተለይ የሮሜን መልእክት ስትመለከቱ ጳውሎስ ይጠቀምበታል። ከሮሜ ምዕራፍ 11 ከ33 እስከ 36 ስንመለከት የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱን ፍለጋ የለውም፣ የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል። ለዚህ እግዚአብሔር ያሰበው አንድ ሐሳብ እንዳለ እንመለከታለን። እዚህ ጋር ባለፈው አይተናል። በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን የሚለውን ተመልክተናል። አናየውም ወይም እናየዋለን የምትለውን ተቃርኖ ተመልክተናታል ባለፈው ሳምንት። ሁሉ ነገር ተገዝቶለት አናይም፣ ግን ደግሞ የምስጋናና የክብር ዘውድ ተጭኖለት እናየዋለን ይለናል ጸሐፊው። እንዴት ነው የተጫነለት ሲባል የሞትን መከራ በመቀበሉ ይለናል ዕብራውያን። እና ይሄንን ሐሳብ ይዞ ያብራራዋል። ወደ ቁጥር 10 ስንሻገር ማለት ነው የሞትን መከራ በመቀበሉ እዚህ ሁሉን ነገር በእርሱና ለእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት ስላሰበ ኢየሱስ ክርስቶስን በሞት ማሳለፍ ነበረበት። እዚህ ባለፉት ሳምንታት እንደተመለከትነው ይሄን ሐሳብ ከምዕራፍ 1 ጀምሮ ነው የሚያመጣው። የኃጢአትን ስርየት ለማስገኘት የምትለው ሐሳብ ማለት ነው ምዕራፍ 1 ላይ። እዚህ ይሄንን ሐሳብ ይዞ ይመጣልናል። ሶ እግዚአብሔር የሆነ ሐሳብ ነበረው፣ እቅድ ነበረው። ምን አይነት እቅድ? ብዙ ልጆችን ወደ ክብር ማምጣት። አሜን ነው። ያንን እቅድ ለማሳካት ደግሞ ልጁን ኢየሱስ ክርስቶስን ላከልን። ይህ የተላከው ልጅ ደግሞ በሕይወቱ በውልደቱ በሕይወቱ ባስተምሮ ብቻ ሳይሆን ምሳሌ የሆነልን ወይም ደግሞ ወደ ክብር ያመጣን በሞቱና በትንሣኤውም ጭምር ነው። ስለዚህ የእግዚአብሔር እቅድ ይህ ነው ማለት ነው። ጌታ ኢየሱስ ክርስቶስን ወይም ደግሞ ይህን የከበረውን ልጁን በሞትና በመከራ ውስጥ ማሳለፍ፣ እኛ ወደ ክብር እንድንመጣ ጌታ ኢየሱስ ክርስቶስ ተዋረደ። ባለፈው የሰጠነው ርዕስ እንደሚያመለክተው ማለት ነው የተዋረደውና የከበረው የእግዚአብሔር ልጅ ብለናል ባለፈው ሳምንት። አሁን ደግሞ የእግዚአብሔር ልጅ ተዛመደን የሚለውን እንመለከታለን። ስለዚህ እግዚአብሔር ሲያስብ ብዙ ልጆችን ወደ ክብር ለማምጣት ወይም ወደ ልጅነት ክብር፣ ወደ የትኛው ክብር ሲባል ኦልሬዲ ነግሮናል መልሱን። ልጆች ያልነበርነውን ወደ ልጅነት ክብር ሊያመጣን ሲያስብ ልጁን ላከ። የሚደንቅ ሚስጥር ነው። አሜን። ልጆችን ማግኘት ስለፈለገ እግዚአብሔር የከበረውን ልጁን ላከልን። ስለዚህ ይህንን እቅዱን ለማሳካት ግን ከባድ መስዋዕትነት፣ ከባድ ክፍያ፣ ከባድ ዋጋ መከፈል ነበረበት። ይህም
ምንድን ነው ካልን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ኃጢአት የማያውቀው በእግዚአብሔር እቅድ መሰረት መሞት ነበረበት በሞት መከራ ውስጥ ማለፍ ነበረበት ለዚህ ነው ሮሜን ያነበብኩላችሁ የእግዚአብሔር ባለ ጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው ይለናል ሮሜ ጳውሎስ እዚህ እግዚአብሔር ጌታ ኢየሱስ ክርስቶስ ወይም ደግሞ ልጁን በመስቀል ላይ ሲገለው ወይም ደግሞ እንዲሞት አሳልፎ ሲሰጠው ለኛ ወይም ደግሞ ለፍጥረታዊ ሰው ይቅርታ ለፍጥረታዊ ሰው ወይም ደግሞ ክርስቶስን የማያምኑና ለማይቀበሉ ሞኝነት ይመስላል ለፈላስፎች ሞኝነት ይመስላል ምን አይነት ኪሳራ ነው ምን አይነት ኢፍታዊነት ነው የሚሉም አሉ እንዴት ልጁን ለእንዲህ አይነት ሰቆቃና ቶርቸር አሳልፎ ይሰጣል የሚሉ አሉ ጳውሎስም ደግሞ ይሄን ፍልስፍና ተጋፍጦታል ወይም ደግሞ ያቀዋል የሚታወቅ ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ምናልባት ስትመለከቱ እንዴ አለ ጳውሎስ ይሄ ነገር ለአይሁድ መሰናከያ ነው ለአሕዛብ ደግሞ ሞኝነት ነው አለ ስለዚህ በዚህ እውነት ላይ አይሁድ ይሰናከላሉ አሕዛብ ደግሞ እንደ ሞኝነት ይቆጥሩታል ለምን ጥበበኞች ነን ስለሚሉ ማለት ነው ስለዚህ በዓለም አቆጣጠርና በዓለም ጥበብ ምን አይነት ኪሳራ ነው የዚህ ሰው ሞት በአይሁድ አቆጣጠር ደግሞ ያሰናክላል ወይም ደግሞ ተቀባይነት የሚያገኝ እውነት አይደለም ለምን ሲባል እነሱ የሚያስቡት ሌላ ነው ይሄ የሞተው የእግዚአብሔር ልጅ መሲህ ነው መሲህ ደግሞ አይሁድ ይጠብቁት እንደነበረው ልክ አሁን እኛ እንደምናያቸው ፊልሞች ማለት ነው ሱፐር ሂሮ ሙቪስ ማለት ነው እንደነ ባትማን እንደነ አይረን ማን እንደነ ሱፐርማን እና ማን ጨምሩባቸው እና ይሄ እንደነዚህ እንደ ለለ ተፈጥሯዊ ማንነት እንዳላቸው ገጸ ባህሪያት በፊልሞቻችን እንደ አሁን በቃ ባህል ሆኗል እንደዛ አይነት ፊልም ማለት ነው ስለዚህ የሰው ልጆችን የሚገዳደሩ ችግሮች ወይም ደግሞ ለተፈጥሯዊ አደጋዎች ሲመጡ እነዚህ ሱፐር ሂሮ ሲመጡና ብረት ለበስናቸው አንዳንዶቹ አይሞቱም አንዳንዶቹ በቃ ምንም ጥይት አይበሳቸውም ምናምን እና ቶሎ በቃ ወርደው ያድናሉ በቃ ዓለምን ይታደጋሉ በአብዛኛው ጊዜ አሜሪካንን ነው የሚያድኑት እንደዛ እና እንደዛ ነው ስለዚህ ዓለም ስለ አዳኞች ሲያስብ እንደዛ ነው የሚያስበው በቃ ችግር አለ ወዲያው ችግሩን የሚፈታው ጀግናው ይገለጣል ማለት ነው ጀግናው አይሞትም እንደሚባለው መፈክር ማለት ነው ስለዚህ ጀግናው አይሞትም እየሄደ ይገላል በቃ የሰው ልጆችን የሚያስቸግሩ ችግሮችን ማለት ነው ስለዚህ እንደዚህ በሚትቆጥር ዓለም ውስጥ የኢየሱስ ክርስቶስ መሞት ሞኝነት ነው እና ሞቶ ማዳኑ ደግሞ በጣም የበለጠ ሞኝነት ነው የሚመስለው ይህንን ነው የሚለው የእግዚአብሔር ጥበብን ጥልቀቱ የማይመረመር ነው ወገኖች እዚህ ለአይሁድ መሰናከያ ለአሕዛብ ሞኝነት የሆነው ይሄ ጌታ እኛን ብዙ ልጆችን ወደ ክብር ያመጣን እንዴት ነው በሞቱ ትሁት ሆኖ ተዋርዶ ተሰድቦ መስቀል ላይ እየተሾፈበት
ነው ወደ ክብር ያመጣ አሜን ነው እንጂ ከሰማይ ዱብ ብሎ በቃ የሌለ ተአምር ሰርቶ እንደ ታቁታላችሁ አቬንጀርስ ኢንድ ጌም አሁን ደምናያቸው ሱፐር ሂሮ ፊልሞች ማለት የሆነ ተአምር ፈጥሮ ነጎድጓድና መብረቅ አውርዶ ከሰማይ አይደለም ያዳነን መስቀል ላይ ሞቶ ነው እዚህ ሞኝነት ይመስላል ነገር ግን የእግዚአብሔር ጥበብ ነው ና የእግዚአብሔር ጥበቡን የገለጠው ሐሳቡን የገለጠው ብዙ ልጆችን ወደ ክብር አመጣለሁ እማመጣቸው ግን በአንዱ ልጅ መሞትና መዋረድ እንዲሁም ደግሞ ትንሳኤና ክብር ነው ብሎ አስቧል ማለት ነው አሜን እግዚአብሔር የተመሰገነ ይሁን ለዚህ ነው ሁሉ ነገር ለርሱና በርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል እኛ እንድንከብር ሲፈልግ እግዚአብሔር ልጁን ነው ያዋረደልን ልጁን ነው ለመከራ አሳልፎ የሰጠው ለዕብራውያን መልእክት ተቀባዮች ይገባቸዋል ለኛም ይሄ ይገባናል እነርሱ በመከራ ውስጥ ያለፉ ስለሆኑ አረ ማን ይረዳናል እስከማለት የደረሱ ይመስለኛል በቃ ይሄንን ኢየሱስ ለምን ተተነው አንይድም ወደ ቀደመው ሃይማኖታችን ለምን አንመለስ በቃን ይሄ ሁሉ መከራ ለሚሉ አማኞችና ልጆች ጽኑ እምነታችሁን ችላ እንዳትሉ የተቀበላችሁትን ታላቅ መዳን እንዳታጣጥሉት እንደናንተ መከራን የተቀበለ ልጅ አለ የሚላቸው ለዚህ ነው ሐዋርያት ሥራ ምዕራፍ 2 ቁጥር 23ን ስንመለከት ተመሳሳይ ነገር ይነግሩናል የእስራኤል ሰዎች ይህን ቃል ስሙ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በመልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠው ሰው ነበር ይላሉ እርሱንም በእግዚአብሔር በተወሰነው አሳቡና በቀደመው ዕውቀቱ ተሰጥቶ በአመጸኞች እጅ ሰቀላችሁ ገደላችሁት እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ሞት ይዘው ዘንድ አልቻለምና ይለናል ሐዋርያት ሥራ ስለዚህ ይሄ ለአይሁድ መሰናከያ የሆነው እናየዋለን ለአሕዛብ ሞኝነት እንዴት በሞት ውስጥ እንዴት ድነት ይገኛል ኪሳራ አይደለም ወይ እንዴት የሞት ፍርድ የተፈረደበት ወንጀለኛ በሮም ህግ መሰረት እንዴት ሊያድን ይችላል ብለው ሞኝነት የሆነባቸው አሕዛብ ለአይሁድም ደግሞ መሰናከያ እኛ የምናቀው መሲህ ከሮም ቅኝ ግዛት ነፃ የሚያወጣ እንደ ንጉስ በታላላቅ ፈረሶች ላይ ተቀምጦ የጦር መሪ ሆኖ ጦርነት ያወጀ ህዝቡን ከጭቆና የሚያወጣ የነፃ አውጪ ግንባር መስርቶ በሊቀመንበርነት እየመራ ህዝቡን የሚያስተዳድር ነፃ አውጪ ንጉስ ነው እንጂ የምናቀው መሲ እንዲህ አይነት መሲ ነው ነቢያቶቻችን ቃል የገቡልን እንጂ በመስቀል ላይ እንደውም በእንጨት ላይ የተሰቀለ የተረገመ ይሁን ተብሎ በህጋችን እንደተጻፈው እንዴት የተረገመ ነገር ወይም የተረገመ ሰው መዳን ሊሆንልን ይችላል እንዴት መሲ ሊሆን ይችላል ብለው አልተቀበሉትም እስከመጨረሻው ነገር ግን እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የተጠቀመበት ጥበብ
እርሱን በመከራ ማሳለፍ ነው። እሚደንቅ ነው። እኛን ወደ ክብር ለማምጣት እግዚአብሔር የሄደበት ርቀት እሚገርም ነው ወገኖቼ። ልጁን መስቀል ላይ ተው። በመከራ ጌታ ኢየሱስ ክርስቶስ ፍጹም ተደረገ ይለናል። እንመለከታቸዋለን። ሶስት ነጥቦች ብቻ ተመልክተን እንጨርስ ሰዓታችን ስለደረሰ። ጌታ ኢየሱስ ክርስቶስ ከተቀበለው መከራ የተነሳ ዕብራውያን እንደሚነግረን ቢያንስ ሶስት ነጥቦችን መገንዘብ እንችላለን። አንደኛ የደረሰበት መከራና መፈተኑ ፍጹም የእግዚአብሔር ልጅ እንከን አልባ ወይም ኃጢአት አልባ የእግዚአብሔር ልጅ ወይም የእግዚአብሔር በግ መሆኑን አሳየ። ሁለተኛ የዲያብሎስን ኃይል ሰበረ። የሞትን ጉልበት ከንቱ አደረገ። በሶስተኛነት ደግሞ የኛን መከራ ቀምሶ እንደኛ ሆኖ ጩኸታችንን፣ ጣራችንን፣ ስቃያችንን ተካፍሎ የሚራራ ሊቀ ካህን ሆነ። አሜን። ዕብራውያን ምዕራፍ 2 ከ10 እስከ 18 ይህንን ነው የሚነግረን። ስለዚህ እግዚአብሔር በመከራ ያሳለፈው ልጅ፣ በመከራ የፈተነው ልጅ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ በዮሐንስ እንደተጠቆመው ማለት ነው። እንደዚያ ሆነልን። ስለዚህ በዚህ ምክንያት ነው ወደ ክብር የመጣ ነው። መከራ ሲመታው ይህ የእግዚአብሔር ልጅ ኃጢአት አልተገኘበትም። በእሳት ውስጥ በመከራ እሳት ውስጥ ሲያልፍ ጌታ ኢየሱስ ክርስቶስ ከኃጢአት በስተቀር መከራችንንና ስቃያችንን ሁሉ ተካፈለ። ኃጢአት ግን ፈጽሞ አልተገኘበትም። መከራ በመከራ ላይ ቢደራረብበትም የእግዚአብሔር ልጅነቱ፣ የእግዚአብሔር ሕይወት፣ የእግዚአብሔር መዓዛ ከሕይወቱ ይወጣል እንጂ ኃጢአት አልተገኘበትም። ጴጥሮስ ባለፈው ተመልክተነዋል። ጴጥሮስ እንደሚለን ሲሰድቡት መልሶ አልተሳደበም። መከራ ሲደርስበት አልዛተም ይላል። ለዚህ መከራ እንደ መዶሻ ነው የቀጠቀጠው ጌታ ኢየሱስ ክርስቶስ። ነገር ግን ኃጢአት አልወጣው። ምን ቢፈተን? አዳም ተፈትኖ ቢወድቅም ብያችኋል። በኤደን ገነት አዳም ተፈትኖ ቢወድቅም ጌታ ኢየሱስ ክርስቶስ ግን በምድረ በዳ ተፈትኖ አለፈ። ለዚህ እግዚአብሔር ይህንን ልጅ ለመከራ አሳልፎ ሲሰጠው ፕሩቭ እያደረገው ነው፣ ይኸው እንከን አልባ የዓለምን ኃጢአት የሚያስወግድ ስርየት መሆን የሚችል ስታንዳርዱን ያሟላ መስዋዕት ይኸው እያለ ነው እግዚአብሔር። በብሉይ ኪዳን እንደምታውቁት የመስዋዕቱ ስርዓት ላይ ካህናቱ የሚያደርጉት አንድ በጣም ዋነኛ ነገር አለ፣ ዋነኛ መስፈርት አለ። የመስዋዕቱ በግ ወይም ደግሞ ለመስዋዕት የሚቀርበው ማንኛውም እንስሳ
እንከን አልባ መሆኑ ይፈተሻል። አገላብጦ ነው የሚያዩት ካህናቶቹ። ምክንያቱም እንከን ያለበት ከሆነ መስዋዕቱ ውድቅ ይሆናል፣ እግዚአብሔርም ደግሞ ይቆጣል። እግዚአብሔር በነቢያት መጽሐፍ እንዴት ጸያፍ መስዋዕት ታቀርቡልኛላችሁ ብሎ ሲቆጣ እንመለከታል። አንካሳውን እውሩን ያቀርቡ ነበር። ይሄ በጣም ፍጹም ጸያፍ ነው። ስለዚህ አታቀርቡ ብሎ እግዚአብሔር ስለከለከለ ምንም እንከን የሌለበት የመስዋዕት በግ ነው የሚቀርበው። ጤናማ፣ በቃ ምንም የቆዳ ችግር የሌለበት በቃ ጤናማ። እዚህ ካህናቱ በደንብ ይፈትሹታል። በቃ በጉን በደንብ ይራመዳል አይራመድም? እንከን አለው ቆዳው ላይ? ለምጽ አለው? ምንድን ነው? አይኑ አያይም? ያንን በደንብ ይፈትናሉ። ጌታ ኢየሱስ ክርስቶስም እንደዛ ተፈትኗል ወገኖች። በምድረ በዳ 40 ቀንና 40 ሌሊት የዲያብሎስ መዶሻ በሉት በቃ ድው ያደርጓል። እስቲ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገው። ለምን? ኢየሱስ ክርስቶስ እንደኛ ስለተራበ። እስቲ እናንተ 3 ቀን አትብሉ። ኢየሱስ ክርስቶስ 40 ቀን ሳይበላ ተራበ ይለናል። የምር ነው የተራበው። ለዚህ ያ ሁሉ መከራ ሲያልፍበት ጸንቶ፣ እንደውም ልክ አንዳንድ መልካም መዓዛ ያላቸውን ቅመሞችና እጽዋቶች ስትጨምቋቸው፣ በደበደባችኋቸው ቁጥር፣ በጨመቃችኋቸው ቁጥር፣ በግፊት ውስጥ ወይም ፕሬሸር ውስጥ በከተቷቸው ቁጥር መልካም መዓዛ ነው የሚወጣቸው። ሽቶም የሚሰራው እንደዛ ነው። መልካም መዓዛ ያላቸው ዘይቶችም የሚቀመሙት እንደዛ ነው። እዚህ ኢየሱስ ክርስቶስ በእንዲህ አይነት መከራ ውስጥ፣ በእንዲህ አይነት ፕሬሸር ውስጥ፣ ጫና ውስጥ ሲያልፍ ከህይወቱ መከራን ማጉረምረምና ስድብ ሳይሆን ለእኛ ህይወት የሚሆን መዓዛ ወጣ። አሜን። ስለዚህ እግዚአብሔር ብዙ ልጆችን ወደ ክብር አመጣ፣ በእርሱ ሞት፣ በእርሱ ህይወት፣ በእርሱ ትንሣኤ። ይሄ ለዕብራውያን ይገባቸዋል ወገኖቼ። ለምን? ምክንያቱም እነሱ እንደ ክርስቶስ ባለ መከራ ውስጥ እያለፉ ነበር። የደረሰባቸው መከራ በክርስቶስ ምክንያት ነው፣ በኢየሱስ ምክንያት፣ በምስክርነታቸው ምክንያት ነው። የኢየሱስ ነንኛ ስላሉ ነው። ክርስቲያኖች ነንኛ፣ ደቀ መዛሙርት ነንኛ ስላሉ ነው። ነገር ግን መከራ ሲመጣ እነሱ አልቻሉ። እኛ ወገኖቼ መከራ ሲደርስብን ከባዶች ነን፣ እናጉረመርማለን፣ እግዚአብሔርን እንሰድባለን። በቃ አንተ የለህማ እንላለን። ብትኖርማ ኖሮ ይሄ ሁሉ አይደርስብኝም ነበር እንላለን። ዕብራውያንም የገጠማቸው ፈተና ይሄ ነው። በመከራ ሲፈተኑ ሲፈተኑ አልቻሉም። እነሱ ኃጢአትን ይሰራሉ። በቃ እንደውም ክርስትና ሰለቸን፣ ደከመን፣ ዋጋ ከፈልን ከፈልን፣ ምንም ጠብ የሚል ነገር የለም። በመከራ ላይ መከራ ነው፣ በመከራ ላይ መከራ ነው። ለምን በቃ አንተውም ይህንን ኢየሱስንና ክርስትናን ብለው ሊሄዱ እኮ ላሉ አማኞች ነው የሚጻፍላቸው። መከራ ሲደርስበት ያልዛተ፣ መከራ ሲደርስበት ያልሳተ፣ መከራ ሲደርስበት ያልተሳደበ የጸና ጌታ አለን ይለናል ዕብራውያን። መከራችንን በሙሉ የተካፈለ አሜን ነው። ከእርሱ ሞትና ትንሣኤ የተነሳ እግዚአብሔር የከበሩ ልጆች አድርጎናል። እግዚአብሔር የተመሰገነ ይሁን። Thank you.